ስሜ ዶክተር ዘናበ መኮንን የማህፀንና ጽንስ ስፔሻሊስት ሐኪም ባላቴን ሆስፒታል እያገለገልኩ እገኛለሁ። ከመጀመሪያው ስነሳ ያው የመጀመሪያ ትምህርቴን በኦሮሚያ ክልል ሰበታ የሚባል አካባቢ ከአዲስ አበባ ወደ 25 ኪሎ ሜትር የሚሆን የመጀመሪያና ሁለተኛ ደረጃ ትምህርቴን እዛ በመጨረስ ከዛን 1996 አካባቢ የ12 ክፍል ፈተና ተፈትኜ ፕሪፓራቶሪ የመጀመሪያ ምድብ የሆነው ጎንደር ዩኒቨርሲቲ ነበር። ጎንደር ዩኒቨርሲቲ ያኔ ምደባ ሲኖር ምንድነው ሜዲሲንና ፋርማሲ ይል ነበር። ከዛን ምጥናተሳክ በገባን ቤት ሰዓት ላይ ምረጡ ተባለና በነበረን የማቴክ ውጤት ሜዲሲን ትምህርት ደርሶኝ እዛ 96 እስከ 2001 ድረስ የመጀመሪያ ህክምና ትምህርት ያገኘሁት ከዛ ነው። ከ2001 ትምህርት እንደጨረስን የነበረው ነገር ምንድነው ያው መንግስት ይመድብ ነበር አንደኛው፣ ሌላው ደግሞ በግልም ፈልጎ ማስተካከያ በወጣበት ቦታ ላይ ዞራደረን እንገባ ነበር። በአጋጣሚ አዋሳ ዩኒቨርሲቲ የማስተዋቂያ ነበር እዛ በውድድር ገባውና ከ2001 ጀምሮ እስከ 2005 አካባቢ በሌክቸረርነት ሙያ በሌክቸረር ያው ጀነራል ፕራክቲሽነር ሆኖ ስንወጣ ግን ያው የአካዳሚክ ትምህርት ሆስፒታል ስለነበር በሌክቸረርነት ሙያ ነው ስናገለግል ነበር። ከዛን ከ2005 ጀምሮ ለስፔሻሊቲ ስልጠና ቻንሱን አግኝቼ አዲስ አበባ ዩኒቨርሲቲ ከ2006 2009 ድረስ በአዲስ አበባ ዩኒቨርሲቲ የህክምና ፋካልቲ የማህፀንና ጽንስ ስፔሻሊቲ ሰርቲፊኬት አግኝቻለሁ። ከዛን ተመልሼ መጥቼ ያው በስፖንሰር ስለተማርኩ በአዋሳ ዩኒቨርሲቲ እንደገና ስራ በመቀጠር ስራ በመጀመር ለሁለት ዓመት ከአራት ወር አካባቢ በአሲስታንት ፕሮፌሰር ማዕረግነት የአንደኛው ሜዲካል ስኩል ተማሪዎችን ማስተማር የመጨረሻ ዓመት ተማሪዎችን ሞኒተር ማድረግ ብሎም ደግሞ የሬዚደንት የስፔሻሊቲ ተማሪዎችን ሞኒተር በማድረግ እና አንዳንዴም ተጓዳኝ የሆኑ የህክምና አገልግሎቶችን ሁለት ዓመት አካባቢ እዛ አገልግሎት ሰጥቻለሁ። ከዛም በኋላ ያው በአንዳንድ ሁኔታዎች እዚህ በአላቴዮን ጠቅላላ ሆስፒታል ባገኘሁት ቻንስ በቋሚ ተቀጣሪነት በመቀጠር እስካሁን እስካለሁበት ድረስ በዚህ ሆስፒታል የማህፀንና ጽንስ ሐኪም ሆኜ እያገለገልኩ ይገኛለሁ። ኖርማሊ ያው ህክምና ለመምረጥ ሃይ ስኩል ኤሌመንተሪ ባለው ሰዓት ላይ በታሰባቸው ነገሮች ነው። ብዙ ጊዜ ግን ያው ፕሪፓራቶሪ ሃይ ስኩል ስትገባ ነው ያው ምን ነገር ሙያ አማራለሁ ብለስ የምታስበው። ግን ብዙ ጊዜ እስከመጨረሻው ህክምናም ወይም ደግሞ ብዙ ጊዜ ዩኒቨርሲቲ መጣው የነበረው ኢንጂነሪንግ አማራለሁ የሚልም ሐሳብ ነበር። ግን ሳልወስንበት መጨረሻ ፕሪፓራቶሪ ኤግዛም ከተፈተነ ውጤት ከመጣ በኋላ ለምደባ ፎርም ሙሉ ሲባል ነው መጨረሻ ታላይ በቃ ሌላውም የፋሚሊም ኢንፍሉዌንስ ይኖረው ነበር እና አይ በዚህ ውጤታ እንደዚህ ሆኖ ህክምና ብትማር ምናምን የሚል ብዙ ነገር ከፋሚሊ ከቤተሰብ የመጣ ኢንፍሉዌንስ ነው ወደዛ እንድገባ ያደረገው። እሱ ያው ተቀላላ አከታን ጎንደር ዩኒቨርሲቲ በመሆኑ ያው አንዳንዴ ወዲያው ከትምህርት ከቤት ወጥተህ ረዘም ላለ ሰዓት ጊዜና ራቅ ላለ ቦታ ስትሄድ ትንሽ የሚያስቸግሩ ሁኔታዎች ነበሩ። ያን መሸገሩ ርቀቱን ያው ጎንደር ሲባል ርቀ ነው ከኛ ከቤተሰብ ርቆ አናውቅም ነበር። ሌላው ፓርት ደግሞ ሜዲካል ስኩል ሲሆን በጣም ትንሽ ስትረስ የሚበዛበት ነበር። እኛ በአመት ውስጥ ረፍት የነበረን 15 ቀን እስከ ሰኔ 10 እስከ ነሐሴ 15 ምናምን ተምረን 15 ቀን ለሁለት ሳምንት ነው ወደ ቤተሰብ ተምረ ቆይተ መስከረም ሲመጣ አንዳንዴ አመት በዓልም ሳታሳልፍ በአመት በዓል ቀን ወይ በማግስቱ የምትሄድበት ነገሮች ነበር። ብዙ ረፍት ስላልነበረ ማለት ነው። ያ ነገር የመጀመሪያ ሜዲካል ስኩል በመተማርበት ሰዓት ላይ ነው። ግን ሌላው ፓርት ግን የመጨረሻ አመት የሜዲካል ስኩል ተማሪ ሆኜ በነበረው ዲፓርትመንት አታችመንት አለ። አታችመንቱ ምንድነው? ሰርጀሪ ተማራለ፣ ቀዶ ጥገና፣ የማህፀን የህፃናትና የውስጥ ደዌ ክፍል አሉ። እነሱ የመጀመሪያ አታችመንት
የሚጠርሻ አመት ተማሪውኛ አታችመንት ነበረው የማጽና ጽንስ ክፍል ነበር። የመጀመሪያዬም ስለነበረ ይሆናል አላቅም፣ ባለው ነገር በዛው ቀጠለ። አዋሳ ዩኒቨርሲቲ በተቀጠርኩበት ሰዓት ላይ ያው ሜዲካል ስኩል በነበረበት ሰዓት ላይ ከማጽና ጽንስ ክፍል ነበር። ያን ስታይ አሁንም ስፔሻሊቲን ለመማር የፈለኩት ከዛ አንጻር ነው። አሁንም የአገልግሎት የሚሰጠው የማጽና ጽንስ ነው። ያ የሆነው ብዙ ነገር ኢምፕረስ ያተረፍኩት ከምንድን ነው? ከመጀመሪያ እይታ የመጣ ነው ብዬ አስባለሁ። መጀመሪያ ያው ከፔሽንት ጋር ተማሪ ሆነ ከርቀት ነው የምታየው፣ ግን ተላላማጅ ሐኪም ሆነ በምታይበት ሰዓት ግን ሁሉን ነገር ታያለ። ከእናትና ከልጅ ጋር የተገናኘው ነገር ስታስብ ደግሞ ያው የምታስባቸው ሁለት ነገሮችን ነው። እናትየዋንም ልጅ የምታስባለ ያለውን መጨረሻ ላይ የምታየውን አውትካም ውጤት ታያለ። ያንን በነበረበት ሰዓት ነው። እኛ ደግሞ የተማርንበት ጎንደር የነበረው ብዙ ታካሚ የሚመጣው በጣም ከሩቅ ቦታ ነው የሚመጣው። ሕክምና በቂ የማይገኝበት ቦታ ነበረ እና ያ ነገር ልጆቻቸውን ወልደው የነበረውን ነገር ስታይ ወደዚህኛው ዲፓርትመንት ለማዘንበል ተነሳሽነት ኖረኝ ብዬ አስባለሁ። ሐኪም ሆነ በምሰራበት ሰዓት ላይ ሁሉንም ኬዝ ነው የምታየው፣ ሁሉንም ኮምፕሌንት ነው የሚመጣው። ለሁሉም ያው ጀነራል እውቀት ስለሚኖረ የተሻለ ያለው ነገር ህክምና ትሰጣለ፣ የምትችለውን ነገር ራስ ልታከም ትችላለ። ካልሆነ ግን ያው በስፔሻሊስት ሐኪም እንዲታከሙ የምታደርጋቸው ሁኔታዎች ነበሩ። የአሁነኛው ለየት የሚለው ነገር ግን አንተ እንዳልከው ሁለት ነገር ነው የምታስበው፣ የእናትየዋን ጤንነት፣ የልጁን ጤንነት። ሌላ ደግሞ ሁሌ ያው ስሙ ዞኑ ላይ ቀጥል ወይም ደግሞ ውጤቱ ጥሩ ውጤት ላይሆንም ይችላል። እዚህ ግን የምታየው ነገር ተጨባጭነት ነገር አለ። ተጨባጭነት ማለት ቤተሰብ ፋሚሊ ሊኖር ይችላል፣ ጓደኛ ሊኖር ይችላል፣ ራሷ ቤተሰብ። ያንን ስታይ ልጅ ወልዶ ማየት ጥሩ፣ እናትየዋም ልጅየውም ጤነኛ ሆኖ ማየትን የመሰለ ነገር የለም። ብዙ ነገር ተጨንቀው ከብዙ ሀሳብ ያለውን ነገር ስታይ ለዛ ትርጉም ሰጥቶ ወይም ደግሞ መፍትሄ ሰጥቶ ውጤቱን እዛው በምታይበት ሳት ላይ ይሄ ከዚህ በላይ የሚያስደስት ነገር አለ ብዬ አላምንም። ሌላው ነገር ያው የሚመችም አይመችም ሁኔታዎች፣ መጥፎም ነገር በጣም የባሱም፣ አንዳንዴም ደግሞ ከምጠብቃቸው በላይ ጥሩም ነገር የባሰም ነገር መጥቶ የምታየው ነገር የሚያሳዝኑ ነገሮች ሊኖሩ ይችላሉ። ትምህርት ቤት ሲሆን ትምህርት ቤት ከባዱ ነገር ምንድን ነው? ያው ሁሉ ነገር አንደኛ ለማወቅ ነው፣ ሁለተኛ ነገር ያንን አብሶ ከዚህ ከስፔሻሊቲ ትምህርቱ አንጻር እርዳታም ትሰጣለህ፣ ሶስተኛ ደግሞ ለአስተማሪዎችህ የምታሳየው ነገሮች ይኖራሉ። ዲዩቲ ሲሆን በህክምና ሙያ ኦልሞስት እረፍት የምታገኘው ጠዋት ትገባለህ፣ ቀን ትውላለህ፣ ማታ ታድራለህ። ቀን ትውለህ ነው ወደ ቤት ምቴ ነው ኦልሞስት 36 ሰዓት ምናምን አገልግሎት ሰጥተው ማለት ነው። ያ የራሱ የሆነ ቻሌንጅ አለው። ኮንቲኒየስ ማንበብ አለብህ። ምን ያጋጥመኛል የሚለውን ነገር ታስባለህ። ያ ትምህርት ቤት ባለበት ሁኔታ ላይ ሪፍ የምታነበው ነገር። አሁን ደግሞ በስራ ሰዓት ላይ ባለው ሰዓት ደግሞ ያው ትንሽም ቢሆን ነፃነትን የሚይዘው ነገር አለ። ግን ዞሮ ዞሮ መጀመሪያውኑ ስራዬ ነው ብለህ አምኜበት እስከገባሁበት ድረስ ሁሌም ሬዲ ነኝ ራሴ ማድረገው ምን ሊያጋጥመኝ ይችላል፣ ምን ምንድን ነው የማረገው፣ ምን ሊመጣ ይችላል የሚለው ነገር ስለምጠብቅ ከሱ ያው ከቆይታ አንጻር የለመድኩት ነገር አለ። ይህንን ፊልድ ስፔሻሊቲ ለመምረጥ ያልኩት ማለት ነው። ኢንተርን ሆነ መጀመሪያ አታችመንት ወይም ደግሞ ምደባ የተሰጠኝ የማጽና ጽንስ ክፍል ውስጥ ስለሆነ የመጀመሪያ ማለት አሁን ሐኪም ነኝ ብዬ በማስብበት ተላማጅ ሐኪም ነኝ ብዬ በማስብበት ሰዓት ላይ ስለሆነ የምታየው ነገር ብዙ ነገሩ አይምሮ ውስጥ ቀርቷል። ያ አንደኛው ነው። የመጨረሻ ዓመት ተማሪ ምርቃት ላይ ደግሞ የምታየው ነገር ምንድን ነው? ከእኛ ከምርቃቱ በፊት ግን አምስተኛ ዓመት ተማሪ የሆነ
ፈተና ተፈተነ የመጨረሻ አምስት ቀናቶች አሉት። ያ አምስት ቀናቶች ማለት በቃ በጣም የሚያሳስብህና እውነትስ ሲሰው ሆነ የምታነባው ነገር በዛቱ አምስት ቀን በተከታታይ አምስት ቀን ነው ፈተና የምትፈተነው። ዛሬ ታነባለህ፣ ነገም ታነባለህ፣ ነገም ትፈተናለህ እስከ አርብ ቀን። ከሰኞ እስከ አርብ ያለችው የጭንቅ ጊዜ ነው። አርብ ዕለት ነው ውጤት የሚነገርህ። አርብ ዕለት ውጤት ይነገራል። ከአርብ ዕለት ወደ ኢንተርን ካለፍክ ኢንተርን እንዳለፍክ ይነገራል። የምደግምም ከሆነ ያኔ ነው የምታውቀው። እዛ ላይ ያለው ስሜት ከሁሉ በላይ እሱ በጣም ከባዱ ስሜት እሱ ነው። ወደ ማህፀንና ጽንስ ስትመጣ ደግሞ ይሄ ትንሽ ከሌሎቹ ትንሽ ለየት ያለ ነገር ምን ይኖረዋል? እንደ ቤተሰብ ነው የምትሆነው ከብዙዎቹ ታካሚዎች ወይም ደግሞ እኛ ክሊያንት ከምንላቸው ጋር እንደ ቤተሰብ ነው የምትሆነው። ሌላው ህክምና አንድ ቀን መጥቶ ለቀ መጥቶ፣ ይሄኛው ግን በስምንቴም ዘጠኝም ሊመጣ ይችላል። የምታገኛቸው ጊዜ ታይም መሰጣቸው ጊዜ ረዘም ያለ ነው። ችግራቸውን ከዛ ከህክምናው ባሻገር ሌሎች ነገሮች ፋሚሊ፣ አሁን እርግዝና ላይ የሚመጡ ነገሮች አሉ፣ ሳይኮሎጂካል ኢሹ አለው። ካልቸር፣ የኛ ካልቸር የሚያስቸግሩ ሁኔታዎች ይኖሩታል። በካልቸር የሚወራ ነገር ይኖራል፣ በህክምና የሚወራ ነገር ይኖራል። ያንን ታስረዳቸዋለ። ከሁሉ በዛ ደግሞ መጨረሻ ላይ ደግሞ ከሁሉም ደግሞ ምጥ መጥቶ አይታቸው በሰላም ወልደው በማህፀንም ሊሆን ይችላል ኦፕሬሽንም ሊሆን ይችላል ወልደው ሌላም እርዳታ አድርገላቸው ያንን ነገር ይዘው ሲሄዱ ከሁሉ በላይ የሚያስደስተው በቃ እርግዝና ይከሰታል። የእርግዝናው የዘጠኝ ወር ሂደት ያልፋል። መጨረሻ ላይ ውጤቱን ነው ማለት እንደ ኖርማል ሆነ ስታስበው፣ እንደ ሐኪም ሆነ ስታስብ ከውስጡ ከመጀመሪያው ወር እስከ ዘጠነኛ ወር የምታሰባቸው ነገሮች አሉ። ከተወለደን በኋላ የምታሰባቸው ነገሮች አሉ። መጨረሻ ላይ ግን አውትካሙን ውጤቱ ስታይ እንደ ልጅን አቅፈም እንደ መሄድ ምንም የሚያስደስት ነገር አለ ብዬ አላምን። ያው ምጡ፣ ፔኑ፣ ህመሙ ምናምን በዛ ሰዓት ላይ የምታበረታታቸው ሐኪም ሊኖር ይችላል፣ አዋላጅ ነርስ፣ ሌላው ምስታፍ የምታበረታታቸው ነገር የምሰጣቸው ገንቢ ቃላቶች የራሱ ያነስተስ ያንን ሲያይ ደግሞ ሰው ምንድን ነው ሌላም ሰው ደግሞ ለዛ ለሆስፒታሉም ለምሰራበት ጤና ተቋምም የተለየ አስተዋጽኦ ይኖረዋል። እንዴ እንደዚህ ሄጄ እኮ ነው፣ እንደዚህ ሆኜ እኮ ነው፣ እንደዚህ ሆኜ ነው፣ እዛ እንትና ጋር ሄጄ ነው፣ እሱ ጋር ሄድኩት እንደዚህ ነው፣ እዛኛው ሆስፒታል ሄጄ እንደዚህ ያገኘሁት ያ ነው። ስለዚህ ዛሬ ላይ የመጣው ሰው ነገ ሁለት ሰው ሶስት ሰው ሌላ ሰው ይዞ ሊመጣ ይችላል። ሌላም ቦታ ስታገኛቸው፣ ከስራ ቦታ ስታገኛቸው እንደ ጓደኝነት ሆኖ አብረ የምታሳልፋቸው ሰዎች አሉ። ስለዚህ ያ ነገር ምንድን ነው? አንደኛ እኔም ለምሰራው ነገር ራሴም ለምሰራው ነገር የራሴ ሳቲስፋክሽን የራሴ ደስታ አገኛለሁ። ያኛውም ደግሞ በዛኛው በኩል ተገልጋዩም የራሱ የሆነ አጥጋቢ ነገር ያገኛል። ሌላውም ደግሞ ተቋሙ የምሰራበትም ደግሞ ተቋም የራሱ የሆነ ስም ይኖረዋል ከዛ ከምሰጠው ነገር። ስለዚህ ነጣጥለ የምታየው ነገር አይደለም። ተገልጋይ፣ አካሚ፣ ጤና ተቋም ሌላም ደግሞ በዛ ሰውስ ማህበረሰቡ በሚኖርበትም ቦታ ቁርኝነት ይኖረዋል ማለት ነው። ስለዚህ አንድ ቦታ ብቻ የሚቆም ነገር አይደለም፣ ለሁሉንም ያካተተ ነው ብለን እናስባለን። ሕክምና ሙያ እንግዲህ አንድ የሚቆም ነገር አይደለም። ሁሌ እኛ ከተማርንበት ጀምሮ የሚለዋወጡ ነገሮች አሉ። ሁሌ አዲስ ነገር ነው። ሁሌ ቻሌንጅ ልታገኝ ትችላለህ። ያንን ቻሌንጅ በምን መልኩ ነው ምፈታው ብለህ ማሰብ አይቀርም። ያንን ስታስብ መማር ከሁሉ በላይ አሁን ካለውበት በላይ መማር የሚለው ነገር ሁሌም ነው ማስበው፣ መማር የመሰለ ነገር። ሌላው ደግሞ ስትማር አዲስ ነገር ስታገኝ ለማህበረሰቡም ለምታገለግለውም ማህበረሰብ የተሻለ ህክምና ትሰጣለህ፣ የተሻለ አገልግሎት ትሰጣለህ። እስከምትማርም ደግሞ ድረስ ባለው ነገር አሁን ባለው ቴክኖሎጂ ብዙ ነገሮችን አክሰስ አድርገህ ማንበብ ትችላለህ። ከዛ ላይ የምታያቸው ነገሮች ይኖራሉ፣ የምታስተካክላቸው ነገሮች ይኖራሉ፣ የምታሳድጋቸው ነገሮች ይኖራሉ። ከሁሉ በላይ ግን የኔ ዓላማ ምንድን ነው ብለህ በጠየቀኝ ጥያቄ መሰረት ግን ምንድን ነው የተሻለ ሰርቪስ የተሻለ አገልግሎት የተሻለ ሙያን ጠቅሜ ማህበረሰቡን ለማገልገል ፕላን አለኝ።